ይህ አዋዜ ነው። ቦታው እዚህ እስራኤል ቤንጉሪዮን አየር ማረፊያ ነበረ። አረፍ ብዬ ሳማትር ወጪ ወራጁን በየመካከሉ የተለያዩ ሀገሮች የበረራ ሰራተኞች ያልፉ ነበር። ከአቋማቸውና ከዩኒፎርማቸው ጋር የየትም ሀገር የበረራ ሰራተኞች አይን የመስረቅ አቅም አላቸው። በዚህ መሃል ይበልጡን የመሰጠኝ የቻይና የበረራ ሰራተኞች ድንገት ያለፉ ጊዜ ነበረ። የቁመታቸው ርዝመት፣ የዩኒፎርማቸው ልክክ ስልክክ ማለት፣ የእይታቸው ውልብ አለማለትና የአረማመዳቸው ስልት ራሷ ቻይና በፊት ለፊቴ ልፍ ያለች አክል ቆጠርኩት። የሰው ልጅ በላብና በወዙ ታሪኩን እንዴት መቀየርና በስኬቱም እንዴት መሸለል እንደሚችልና እንደሚገባ ቻይና በቅጽበት አውጃብኝ ሄደች። ዛሬ ቻይንኛ የማይሞክርና በኪሱ ዩዋን የሌለው ከነገ ጋር መታወቅ ያልፈለገ ነው አልኩኝ። ወደድንም ጠላንም፣ ውድ አድማጮች፣ የምስራቁ ሰው ቻይንየው ተነስቷል፣ መጥቷል፣ ደርሷል፣ ይቆያልም። ኤሽያ በተለይም ቻይና ዋናው ትኩረታችን ነው አለሁ። ከአፍሪቃ እየጎመራ የመጣው የኢትዮጵያ አየር መንገድ ዋና ስራ አስኪያጅ ተወልደ ገብረ ማርያም ለፈረንሳይ ዜና አገልግሎት ኤፍፒ። ለዚህ ግቡ ኢላማ ከሆኑት ግንባር ቀደም ቦታዎች ደግሞ አንዱና ዋናው ቻይና ናት። ምክንያቱም ቅኝ ግዛትን በቢዝነስ ግዛት ተክታ አፍሪቃን የጥሬ ሀብት ምንጭ ያደረገች ግዙፍ የዳበረች አገር አሁን ቻይና ናት። ወደ አፍሪካ ትመጣለች፣ ትሄዳለች በብዛት። የኢትዮጵያን ይህን የቻይና የቢዝነስ የጉዞ እንቅስቃሴ በግንባር ቀደምትነት ለመቀራመት አስቧል። ወደ አገሪቱ መግቢያ አይነተኛው በሮ እኛ ነን ብለዋል ተወልደ ገብረ ማርያም ለኤፍፒ። በአፍሪቃና በኤሽያ ያጎነቆሉ ኢኮኖሚዎች መሃል የተንሰራፋች ከተማ አዲስ አበባ ናት እይላሉ። ለዚህም ግብ ኢትዮጵያን ከሚቀጥለው ሳምንት ጀምሮ ወደ ቻይና ሲበር ቻይንኛ እያወራ እንደ ቻይንኛ ባህል ስብር ቅንጥስ እያለ ነው። ባጭሩ ምን ልበላችሁ፣ ራሷ ቻይናን ሆኖ ነው። የኢትዮጵያ አየር መንገድ ወደ ቻይና እስካሁን ማለት ነው አራት ከተሞች ማለትም ቤጂንግ፣ ሻንጋይ፣ ሆንግ ኮንግ እና ጉዋንጉዙ ይበራል። የኢትዮጵያን ስራ አስኪያጅ ተወልደ ገብረ ማርያም የቻይና በረራዎች በቻይና የበረራ ሰራተኞች ለማስፈጸም መወሰናቸው የኢኮኖሚያዊ እርምጃ እንደሆነ መግለጫቸው ያመለክታል። ኤሽያ በተለይም ቻይና ትልቁ ገበያችን ነው ብለዋል አክለው ለኤፍፒ። የኢትዮጵያ አየር መንገድ ባለፈው ዓመት ብቻ 6 ሚሊዮን መንገደኞችን የአንድ አነስተኛ አገር ሕዝብ ልትሉ ትችላላችሁ ያክል ያጓጓዘ ግዙፍ ኩባንያ ሆኗል። ይሁንና በምድር አፍሪቃ ከፊቱ የቀደሙና በየራሳቸው 7.7 ሚሊዮን ያንከበከቡ የደቡብ አፍሪቃና የግብፅ አየር መንገዶች ከፊቱ ተደቅነዋል። የኢትዮጵያ አየር መንገድ እነዚህን ሁለት አየር መንገዶች መቅደም ይፈልጋል። ግንባር ቀደሙ የአፍሪካ ህዝብ አዘዋሪ ለመሆንም ይሻል። 30 ቀንበጥና ዘንካታ ቻይናውያን ወዛዝርት በኢትዮጵያ አየር መንገድ የበረራ አካዳሚ ሰልጥነው መውጣታቸውም ይህንኑ ህዝብ አጓጓዥነቱን ከወደ ቻይና ለማጎልበት እንደሆነ ይጠቆማል። የኢትዮጵያ አየር መንገድን የመረጥኩት ዓለም አቀፍ ልምድ እንዲኖረኝ ስለምፈልግ ነው ብላለች ሂ ኤግዚፒንግ የምትባል ቻይናዊት ዘንካታ ለኤፍፒ። ኢትዮጵያን መርጣ ከመምጣቷ በፊት ቻይና የሆነ ኩባንያ ውስጥ ሰራተኛ ነበረች። በፈረንጅ ከ2010 ዓመተ ምህረት በኋላ በአምስት ዓመት ጊዜ ውስጥ ብቻ 32 አዳዲስ አውሮፕላኖች በመጨመር
ጠቅላላ ወደ 77 አውሮፕላኖች ይዞ አፍሪካን በግንባር ቀደምትነት የሚመራ የኢትዮጵያ አየር መንገድ የቻይና በረራን በቻይና የበረራ ሰራተኞች የማድረግ ኢኮኖሚያዊ ውሳኔ አረበኛዊ ጥያቄ አስነስቶበታል። ለቦታው የሚመጥኑ ወጣቶች ጠፍተው ነውን? አየር መንገዱስ የእኛነታችን መገለጫስ አይደለም ወይ? ከንግዱ ጎን ለጎን ሲሉ በርካቶች ይጠይቃሉ። አንዳንዶችም ሰፊ አትታ በመስራት ተክተውታል። ዋና ስራ አስኪያጁ ተወልደ ገብረ ማርያም ግን ትኩረታቸውን ወደፊት ማድረጉን የመረጡ ይመስላሉ። ወደ ቻይና ከሚመላለሱ መንገደኞች መካከል 90% እንግሊዝኛ አይችሉም አሉ ለኤፍፒ። የነሱን ቋንቋ የሚናገርና ባህላቸውን የሚገነዘብ ቡድን ያስፈልገናል ብለዋል። የበረራ ስራ ለሀገሪቱ ትልቅ ፋይዳ ያለው ገበያ የመሻማት ትግል መሆኑ ባይካድም ኢትዮጵያን የማንነታችን መገለጫም ነውና ከዚህ አንጻር ውሳኔው ጉድለት አለው በማለት ብዙዎች ሐሳባቸውን ማንሳታቸው ይታወቃል። አየር መንገዱ ይህን ኢኮኖሚያዊና ብሔራዊ ጥያቄ እንዴት አጣጥሞ እንደሚመለስ ወደፊት ብዙዎች ለመስማት ይፈልጋሉ። ስራ አስኪያጁ ግን ይልቁንም ብለው ወደፊት መናገር ነው የመረጡት። ገበያው የበለጠ ተጠቃሚ ልንሆንበት ብዙ አፉን ከፍቶ የሚጠብቀን እንደሆነ ይናገራሉ። ዛሬ 80% የአፍሪካ የበረራ ትራፊክ አፍሪካዊ ባልሆኑ ኩባንያዎች ቁጥጥር ስር ነው አሉ ስራ አስኪያጁ ለኤፍፒ። ይህ ሚዛናዊ ያልሆነ ገበያ ነው። ይሄን ልንቀይር እንፈልጋለን ብለዋል። ስለዚህም የዛሬ ሳምንት ኢትዮጵያን ቻይኒስ ሆኖ መጓዝ ይጀምራል። ይሁንና የኢትዮጵያ ወጣቶች ቋንቋውንም ባህሉንም ቻይና ድረስ ሰልጥነውና ተክነውበት አየር መንገዳቸውን ወደ ቻይናን ብሄድ መልሰው መቆጣጠር ይፈልጋሉ። ስለዚህስ ምን ታስቦ ይሆን? ስራ አስኪያጁ የሰጡት መግለጫ የለም ከዚህ አንጻር። ይህ አዋዜ ነው።